በእምነት እንዲያሽከረክር የተሰጠውን ተሽከርካሪ ከግብራበሮቹ ጋር በመተባበር እንዲሰወር ያደረገው ግለሰብ በቁጥጥር ስሩ አለ ረዳሳጅን አባይነን የማየው ግለሰቡ የወንጀል ድርጅቱን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ አስር ሳሪስ አዳያው አካባቢ ነው የግል ተበዳይ አቶ ዘሩዋሊ ተሽከርካሪያቸውን እንዲያሽከረክርላቸው ያለምንም ዋስትና የቀጠሩት አሽከርካሪም ቀን ሲሰራ ውሎ መኪናውን የተለመደ የሚያቆምበት ቦታ ላይ ሂጅ ሳረጋግጥ ላገኘው አልቻልኩም ከዛም ለተጠርጣሪው ግለሰብ ደውየ ስጠይቀው እኔ ሁሌ የማቆምበት ቦታ ላይ አቁም የሆነ የሄድኩት ብሎ ነገረኝ ሲሉ ገልጸዋል እኔ በቀጠርኩት ሹፌር አሽከርካሪነት ሲራ ሲሰራ ቆይቶ አጋጣሚ ሌላ ትንሽ መኪና ነበረች እና አስር ሰዓት አካባቢ እንዴት ነው ቁልፍ ቆልፍ ያለው አልቆለፍኩም ትንሽ አሞይ ስለነበር ቸክ እንዲያደርግልኝ ስደውልለት አይ ስራ ገብቻ ገብቻለሁ አለ ስራ ሰርቸ ለሁ ካለ በኋላ ሌላ ትንሽ መኪና አለች እሷን ለማንቀሳቀስ ወጣሁ ሰወጣጧት ከባለቤት የለማድረስ ከማደሪያ ቦታ ላይ ሲደርስ መኪና የለም መኪናው ወጣ እንዴ በለሌለ ስራ ወጣህ እንዴ ብዬ ስደውልለት እኔ አልወጣሁም እዛው አለ መኪናው አለ እንዴ እኔ እኮ ግቢ ውስጥ ነኝ የታል መኪናው የለም አልኩት ትቀልዳለህ እንዴ አለ እኔ እዛ ነው አቁም የወጣሁት አለኝ ፖሊስ አቤቱታው ከደረሰው በኋላ ምርመራ የማጣራት ስራውን በተቀናጀ መልኩ መስራቱን የሚናገሩት የሳሪስ አካባቢ ፖሊስ ጣቢያ መርማሪ ምክትል ሳጅን አንዱ አለም ከባድ የተወሰደው ኮድ 3 84 አዲስ አበባ አይሱስ ተሽከርካሪም ሻሸመኔ አንድ ሆቴል ውስጥ እንዳለ መረጃው ደርሶን ከነበረበት ቦታ ድረስ በመሄድ ንብረቱን የማስመለስና አሽከርካሪውን በቁጥጥር ስር በመዋል ምርመራ እያጣራን እንገኛለን ሲሉ ተናግረዋል መኪናው ጋራጅ ለመግባት ትንሽ ደቂቃ ነበር የቀረው እዛ ስንደርስ ያው አቁመውት ጋራጅ እየተደራደሩ ባሉበት ሰዓት ጥቁማ ሲደርሰን የግል ተበዳይም በወቅቱ ቤተሰብ የተሰብስለ ነበራቸው ጥቁማውን ሰጧቸው በዛም መሰረት ሻሸመኒ ላይ ሆቴል ውስጥ ተደብቆ ነው መኪናውን እንድናገኘ ይቻል ነው ሌሎች ያልተያዙ ግብር አበሮችን ለመያዝ የምርመራ መዝገብ በማደራጀት ፖሊስ እየሰራ እንደሚገኝ የተናገሩት ምክትል ሳጅን አንዱ አለም ግለሰቦች ንብረቶቻቸውን ለሰዎች አሳልፈው ከመስጠታቸው በፊት ለዋስትና የሚቀርቡ ሰነዶች እውነተኛነታቸውን ከማረጋገጥ በተጨማሪም ተያዥ ያላቸው ብቁ የሆኑ ሰራተኞችን መቅጠር ይኖርባቸዋል በማለት አሳስበዋል